ክቡራን ሚኒስትሮች ያላቸውን ክብርና ፍቅር ለመግለጽ የአባታችንን ስም የጥረት ተከተኛችሁ ክቡራንና ክቡራን ያለሁበት ስሜት ብዙ ለመናገር ስለሚያስቸግረኝ በቅና ይቅርታ ጠይቃለሁ። አባታችን ውብሸት አባት ብቻ ሳይሆን ጓደኛ፣ ታላቅ ወንድም፣ መምህርና ተማሪ ነበር። ምክሩና ፍቅሩ በእድሜያችን ሁሉ ያልተለየ ቢሆንም በዋነነት ግን ኢትዮጵያዊነትን በውስጣችን ለማሳደግ የሚነግረን ሁሉ ታላቅ አባታችን ውብሸት ምክር ነበር። ሀገር ማለት ምን ማለት እንደሆነ የሚነገር ያሳደገን ውስጣችን አድጎ ባህር ማዶ ሄደን ሀገራችንን እንደገና ከሀገር ማዶ ሀገራችንን እንድናገለግል ምክንያት የሆነን የአባታችን የሀገር ፍቅር ተናግ ነበር። እኔና ወንድሜ ዳግማዊ ኢትዮጵያዊነትን የተማርነው ገና በጨቅላነታችን ነበር እና ዛሬ አባታችን ውብሸትን ስንሰናበተው ምንም እንኳን ያጣነፈንም ምንም እንኳን ይመጣል ያለ ኢትዮጵያ አድርጎ ቀርቦናልና እናመሰግነዋለን። አባት ማለት ክብር፣ መከታ፣ መመኪያ፣ አቅም መሆኑን በእናንተስለት ይህን ሁሉ ማጣታችንን ተቀብላችሁ ሀዘናችሁ ሀዘናችን ነው በማለት እዚህ ለተገኛችሁ ሁሉ እግዚአብሔር ብድራችሁን በደስታ እንዲመልስ ያደርገል። በመጨረሻ አባታችን ውብሸት ወደማይቀረው ቤቱ በፍቅር እንዲሸኝ ላደረጋችሁ ሁሉ የሃይማኖት አባቶች፣ ሀገራችን መንግስት፣ ለአስተባባሪ ኮሚቴና እንዲያው በተለይም በታላቁ ኢትዮጵያ ሕዝብ ከፍ ያለ ምስጋና በመላው ቤተሰብ ስም አቀርባለሁ።